ድራጎኖቹ ባክሙት ወረዱን አስፈሪው የቼቼን ወታደሮች ነው አግነር ጥምረትም ከሰሞኑ ኮደ ዩክሬን ባክሙት ምራቡያኑን ያስፈነደቀ አንድ መረጃ ወጥቶ ነበርም መረጃው የዋግነሩ መስራችና መሪ የብጄኒ ፕሪጎዚን ተዋጊዎችን ከባክሙት አስወጣሉ ማለቱ ነበርም Обращаюсь от себя лично, от совета командиров ЧВК «Вагнер», от бойцов ЧВК «Вагнер», о потере в Бахмуте. Бесполезно и не... Инен мэрэджа бэмэаз, мрауэану, путин кэбарат абкинюс гэбтуал, тэшэнны фуалли ялу, сиара гэбутнэ бэрэм. Вагнер кэбакмут лэкэкиот алуэалэ бэсмэкнят, ядэ ядэтрэц агат муньял бэмэлном. Бэтэдэгагами Вагнер, የሩሲያ መከላከያ ሚኒስትር አስፈላጊውን ተተኳሽ እየሰጠኝ አይደለም የሚል ክስ ሲያቀርብ ቆይቶ ከሰሞኑ እጥረቱ ዋጋ ያስከፈለን ስለሆነ ለቀለመውጣት እንገደዳለን ብሎ ነበርም የምራቡያኑን እጅግ አስደስቷቸው ነበርም ታዲያ ዋግነር ስራይቴን ለማስወጣት እገደዳሉ አለ እንጂ በደም ዋጋ የያዞኒ ባክሙት አብዛኛውን ክፍል ለዩክሬን ጦር ትቶ አልወጣም ምራቡያኑ በዚህ መረጃ ተደስቶ ሳያበቁ ታዲያ ጂጋስ ድንጋጭ መርዶ ደርሷቸዋል መርዶ በዋግነር ቦታ የቼቼኑ ድራጎን ራምዛ ካርዲቭ ሊገባ መወሰኑ ነው ተሻለን ስድጂ ትብስና መጣው እንደተባለው ዋግነር እየተዋጋባስ ባለችው ደማፋሳሽዋ ባክሙት በቅናት ውስጥ ራምዛን ካዲሮቭ ጨካኝ ተዋጊዎቹን ይዞ እንደሚገባ አስተውቋል ዋግነር ተተኳሽ ማይቀርብልኝ ከሆነ ከባክሙት ልቅቄ ለመውጣት እገደዳሉ አለ እንጂ ስካውን ድረስ ልቆ አልወጣም ዋግነር የነን ጉዳይ ካሳወቀ ጊዜ ጀምሮ እንኳን ልቆ ሊወጣ ቀርቶ እንደውም ጠንከር ያለ ማጥቃት እየፈጸመ እንደሆነ ነው መረጃዎች የሚያመለክቱትም አሁን ባለው ሁኔታ በቀጣይ ቀናት አሊያም ሳምንታት የቼቼኒያ ወይም የቼቼን ወታደሮችና የዋግነር ተዋጊዎች በባክሙት ጥምረት ይፈጥራሉ ተብሎ ይጠበቃል ራምዛን ካዲሮቭ ለዋግነሩ የብጄኒ ፕሪጎዚን ቴሌግራም ገጹ ላይ ባስራጨው የቪዲዮ መልእክት ዋግነር የገጠመውን የተተኳሽ እጥረት እንዴት መፍታት እንደሚቻል መልእክቱን ሰዷል ራምዛን ምንጊዜም ቢሆን በውጊያ ግንባር በተለይም ከፊት ለፊት የጥይት እጥረት ይፈጠራል ይህ የተለመደ ነው ያለ ሲሆን የቼቼን ሪፐብሊክ መሪ ራምዛን ካዲሮቭ በባክሙት ዋግነር ተቆጣጥሯቸው የነበሩትን ቦታዎች ጨምሮ በዚህ ያለውን የውጊያ ግንባር ዋግነርን በመተካት ወይንም በመቀላቀል እንደሚያስቀጥልና ሰራዊቱም ወደ ስፍራው ለመዝመት ዝግጅቱ እንዳጠናቀቀ አረጋግጧል ዋግነር አከባቢውን ለቼቼኒያ ወታደሮች አሳልፎ በመስጠት ወይም በመጣመር የዩክሬንን ኃይሎች ሙሉ ለሙሉ ከባክሙት ግንባር ለመጠራረግ ዝግጅቱን አጠናቋል ራምዛን ዋግነር ጋር ከመጣመር በላይ ዋግነር በውጊያው መሳተፍ ካልፈለገ ብቻቸውን ጭምር ገብተው ከተማዋን ነፃ እንደሚያወጡ ተናግረዋል የቼቼኒያው ራምዛን ካዲሮቭ አስፈሪው የክሬምሊን ድራጎን በሚል ነው የሚታወቀው አሁን ድራጎኖቹ ወደ ባክሙት እየወረዱ ነው ራምዛንና ዩዋግነሩ የብጄኒ ፕሪጎዚን በባክሙት የሚጣመሩ ከሆነ ከፊታቸው ሊቆም የሚችል ኃይል እንደማይኖር የሚታወቅ ነው የብጄኒ ፕሪጎዚንም ራምዛን ካዲሮቭም የጦርነት አውሬዎች ናቸው የቼቼኑ ራምዛን ካዲሮቭ የክሬምሊን ድራጎን በሚል ነው የሚታወቀው የሰው በውጊያ ችሎታው ዓለምን ጉድ ያስባሉት ቼቼኒያዎች ፕሬዚዳንት ነው ለሩሲያ መዋጋት የጀመረው ዛሬ ሳይሆን ጦርነቱ እንደተጀመረ ወዲያው ነበርም የቼቼኒያ ወታደሮች ወደ ውጊያው ሲገቡ አብዛኛውን ጊዜ አብሯቸው ከፊት ይሰለፋል እጅግ ደፋር ከመሆኑ የተነሳ ውጊያ ቦታ ላይ ሆኖ ላይቭ በመግባት እዚህ ነኝ መጣሁ የሚል ፍርሃት ያውቄ ነው ይህንን የሚያደርገው ደግሞ የሩሲያ መንግስት ሳይፈቅድ ጭምር መሆኑ ደግሞ የሚያስገርም ነው ባለፈው ዓመት የቼቼን ወታደሮች በዩክሬን ውስጥ ሲዋጉ ራምዛን ጦርነቱ ቦታ ከፊት በመሆን በቪዲዮ ላይቭ በመግባት እዚህ የመጣነው ዩክሬንን ከናዚዎችና ከተለያዩ ሰይጣኖች ነፃ ለመውጣት ነው አለም በወቅቱ ጉዳይ በጥያቄ መልክ የተነሳላቸው የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ካዲሮቭ ዩክሬን ስለሚሄዱ የማውቀው ነገር የለም በማለት ዓለምን አስገርመዋል ድርጊቱ ሁሉ የዓለምን ትኩረት የሚስብለት ባላስፈሪ ግርማ ሞገሱ ራምዛን ካዲሮቭ ጀግንነት ያደገበት ነው ውጊያ ለራምዛኗ ቼቼኒያ የሙሉ ጊዜ ስሯ ነው ቼቼኒያ በምስራቅ አውሮፓ የምትገኝ ዋናነት የእስልምና እምነት ተከታዮች የሚኖሩባት ቀድሞ የሶቪየት አባል የነበረች ሪፐብሊክ ነችም የሶቪየትን መፍረስ ተከትሎ ቼቼኒያም እንደሌሎች የቀድሞ ሶቪየት አባላት በ1991 የራሷን ነጻ አገር
አውጃለችም። ነገር ግን ሩሲያ ይህንን ባለመቀበሏ ሁለት ጊዜ አስከፊ ጦርነቶችን አድርጎ ያውቃሉ። በመጀመሪያው ጦርነት 1994 እስከ 1996 ቼቼኒያዎቹ በአክመድ ካዲሮቭ እየተመሩ ሩሲያ ላይ ጅሃድ ያወጁ ሲሆን ከፍተኛ እልቂት ተፈጥሮ ነበርም። የወቅቱ የቼቼኒያን ጦር መሪ አክመድ ካዲሮቭ የዛሬው ራምዛን ካዲሮቭ አባት ናቸው። ሩሲያ አሁንም ኃይሏን በማደራጀት ሁለተኛውን ጦርነት ከ1999 እስከ 2000 የጀመረች ሲሆን እንደ ቀድሞ በጦር ብቃት ብቻ ሳትተማመን ከተገንጣይ አመፀኞች መካከል አክመድ ካዲሮቭን ጨምሮ ዋና ዋና የሚባሉ አፈንግጦ ጦሯን እንዲቀላቅሉ አድርጋ ጸረ ሩሲያ የነበረውን የቼቼኒያ መንግስት በማስወገድ ሩሲያ ሙሉ ለሙሉ ቼቼኒያን የተቆጣጠረች ሲሆን ቼቼኒያዎች በሩሲያ ስር ሆነው ራሳቸውን በራሳቸው እንዲያስተዳድሩ አክመድ ካዲሮቭን ፕሬዝዳንት አድርገው ሾሙም። አክመድ ካዲሮቭ በ2004 በቼቼኒያ ጽንፈኛ ተገንጣዮች ሲገደል ራምዛን ካዲሮቭ እስከ 2006 በጠቅላይ ሚኒስትርነት በመቀጠልም ሙሉ በሙሉ የሪፐብሊኩ ፕሬዝዳንት ለመሆን በቅቷል። ራምዛን ካዲሮቭ ከቭላድሚር ፑቲን ጋር የጠበቀ ወዳጅነት ያለው ሲሆን ፑቲን ከሚተማመንባቸው አጋሮቹ መካከል በቅድሚያ የሚጠቀስ ነው። የሁለቱ ወዳጅነት በንግግር የተወሰነ ሳይሆን ካዲሮቭ በተደጋጋሚ ከሩሲያ ጦር ጎን በመቆም ታማኝ መሆኑን በማሳየቱ ላይ የተመሰረተ ነው። በቅድሚያ ካዲሮቭ የቼቼኒያን ጦር በ2008ቱ የጆርጂያ ጦርነት ላይ ከሩሲያ ጎን ዘምተዋል። ከዚያም ሩሲያ ክሪሚያን ለመጠቅለል ባደረገችው ጦርነት ጦሩን በማዝመት ሩሲያን ደግፏል። በመቀጠልም በሶሪያ የበሽር አላሳር ጦር መጨረሻው በተቃረበበት ወቅት ከሩሲያ ጎን የቼቼኒያን ጦር በማሰለፍ ነገሮችን በሚገርም ፍጥነት መቀየር ችሏል። ቼቼኒያዎች በተሰለፉባቸው ጦርነቶች ሁሉ ውጤታማና አደገኛ ሽምቅ ተዋጊ መሆናቸውን አስመስክረዋል። ራምዛን ካዲሮቭ ፕሬዝዳንት ከሆነ በኋላ በቼቼኒያ ይፈጽማቸዋል በተባሉት የሰብአዊ መብት ጥሰቶች ምክንያት የምዕራባውያኑና የዓለም አቀፍ ድርጅቶች ኢላማ ሆኖ ይገኛል። አና የተባለችው ጋዜጠኛ ካዲሮቭን ካገኘችው በኋላ ይህ የፑቲን ትንሹ ድራጎን ነው፣ አሁን ይቀልበዋል፣ ምክንያቱም ካልተቀለበ እሳት ይተፋል ብሎ ነበርም። በጣም የተቆጣው ራምዛን ጋዜጠኛዋን ጠላቴ ናት ይላታል። በ2006 ጋዜጠኛዋ ተገድላ ተገኝታለችም። በተመሳሳይ መልኩ ናታሊያ የተባለች ተቋሚው በ2009 ተገድላለችም። የካዲሮቭ እጅ ግን በሩሲያ ብቻ የታጠረ አይደለም። በተለያዩ አገራት አገዛዙን ሸሽተው የሄዱ ቼቼኒያውያን ተቋሚዎቹ ወይ የጥቃት ወይንም የግድያ ሰለባ ይሆናሉ። ለምሳሌ የቀድሞ የቼቼኒያ መከላከያ አዛዥ የሆኑት ሱሊም ያማዴቭ እንዲሁም የካዲሮቭ ቦዲጋርድ የነበረው ኦመሪ ሳሪ ኢሎቭ ከተገደሉት ውስጥ ይገኛሉ። በ2017 አሜሪካ ከሰብአዊ መብት አያያዝ ጋር ተያይዞ ካዲሮቭ ላይ ማዕቀብ ጥላለችም። የአሜሪካ ግምጃ ቤት በበኩሉ የፑቲን ቀንደኛ ተቋሚ የነበረው ቦሪስ ኔምትሶቭ በ2015 ሲገደል ካዲሮቭ ሚና እንደነበረው ይፋ አድርጓል። ካዲሮቭ ምንም እንኳን የዓለም አቀፍ ድርጅቶች ኢላማ ቢሆንም ከፑቲን ጋር ባለው ወዳጅነት ምክንያት የሚባል የደረሰበት ችግር የለም። የቼቼኒያ 87 በመቶ በጀት የሚመጣውም ከሞስኮ በመሆኑ ምንም አይነት የኢኮኖሚ ስጋት የለበትም። ካዲሮቭ ሩሲያ በዩክሬን የጀመረችውን ወረራ በንቃት በመደገፍ ላይ ሲሆን ጦሩን ወደ ዩክሬን ልኳል። የፑቲን ውሳኔ ትክክለኛ ነው፣ በየትኛውም ሁኔታ ውስጥ እንፈጽመዋለን ያለው ካዲሮቭ ለዩክሬን ተዋጊዎች እጃችሁን ስጡ፣ አለበለዚያ ታልቃላችሁ የሚል መልእክት ተደጋጋሚ ሲያስተላልፍ ነበርም። አሁን ደግሞ ዋግነር እጅግ ለአስጨራሽ ውጊያ እያደረገባት ወዳለችው ባክሙት ለመግባት ዝግጅቱን አጠናቋል። ዋግነር ለቆ ካልወጣ ሁለቱ ኃይሎች ግንባር ላይ ተጣምረው ነገሩን ይፈጣጥሙታል ተብሎ ይጠበቃል። ምዕራባውያኑን ያስደነገጠውም ይኸው ነው። ካዲሮቭ በመጀመሪያው ዙር ዘመቻ ከአስር ሺዎች የሚበልጡ የቼቼኒያ ወዶ ዘማች ወደ ዩክሬን ልኮ ነበርም። የቼቼን ወይንም የቼቼኒያ ተዋጊዎች አንድ መለያቸው አድፍጠው አደጋ በመጣልና አልመው በመግደል ነው። ሲበዛ ሰርጎ ገብና አልሞ ተኳሾች ናቸው። በዚህም ምክንያት ወደ ዩክሬን ሲገቡ የመጀመሪያ ኢላማቸው የዩክሬንን አዋጊዎችና ጀኔራሎች እየለዩ መግደል ነው። የራምዛን ተዋጊዎች መለያቸው የዩክሬንን ባለሥልጣናት መግደል፣ ሩሲያ በምትቆጣጠራቸው ከተሞች የሚነሱ አመፃዎችን ማፈንና ካዲዎችን ማጥፋት ነው። ራምዛን ካዲሮቭ ጥቅምት 1996 ተወለደ። የሱፊ እስልምና እምነት ተከታይ ሲሆን በወርቅ የተሰራ ሽጉጥ ይታጠቃል። የግሉ እንስሳት ማቆያ ያለው ሲሆን ትላልቅ ድመቶች ይወዳል። ሶስት ሚስቶችና አንድ ደርዘን ልጆች ሲኖሩት ስድስቱ ወንዶች፣ ስድስቱ ደግሞ ሴቶች ናቸው። ቦክስ በጣም ይወዳል። የራሱ የቦክስና ማርሻል ክለብ አለው። የቼቼኒያዎችን ባህላዊ ዳንስ
በአደባባይ መደነስ አብዝቶ ይወዳል። አሁን ድጋሚ ጦሩን ይዞ ዋግነርን ለመከላከል ወደ ባክሙት እንግስቃሴ ጀምሯል። ነገሩ ያስፈራል። ሰላም ለዓለማችን ይሁን። አበቃን። መልካም ጊዜን ተመኘን።